ዶክተር ትሮዳስ ድሪባ እባላለሁ። ሂሳብ መምህራችሁ ነኝ። ዛሬ ሶስተኛ ጊዜያችንን እንጀምራለን። በባለፈው ተምረን ያቆምንበት ቦታ ነበረ። ስለዚህ የባለፈውን እንከልስና ወደ ዕለቱ ትምህርት እንገባለን። በባለፈው መቶኛ ወይም ፐርሰንትን ተምረናል። መቶኛ ማለት ምን ማለት ነው? መቶኛ ማለት ክፍልፋዩ በአንድ መቶኛ የሚገለጽ ወይም ደግሞ ታህታቸው መቶ የሆኑ ክፍልፋዮች በሙሉ መቶኛ ይባላሉ። ከዛ በኋላ መቶኛን ወደ ክፍልፋይ መቀየር አይተናል። መቶኛን ወደ ክፍልፋይ ለመቀየር ታህቱ መቶ እንዲሆን አድርጎ ክፍልፋይ ማድረግ ነው። ክፍልፋይን ወደ መቶኛ ለመቀየር ደግሞ በመጀመሪያ ሁለት ነገሮችን እናያለን። የመጀመሪያው ታህቱ መቶ መሆን ይችላል ወይ ሚሊዮን እናያለን። ያ ቁጥር ተባስቶ መቶ የሚመጣ ከሆነ ለአሉንም ታህቱንም በዛ ቁጥር በማባዛት ውጤቱን እናመጣለን። ተባስቶ የማይመጣ ከሆነ ግን በመቶ መቶኛ በማባዛት መቀየር እንችላለን። ያንን ተምረን የሰጠዋችሁ ጥያቄ ነበረ። ያንን ጥያቄ እንደሰራችሁ እርግጠኛ በመሆን እርማት እንሰራለን። አሁን መልመጃ 3.0 ላይ የሚከተሉትን ክፍልፋዮች በመቶኛ ግለጹ። የመጀመሪያው 1/8 ይለናል። 1/8 አሁን ቅድም ባልነው መሰረት ለመለወጥ መጀመሪያ ታህቱን እናያለን። ታህቱ በምን ቢባዛ መቶ ይመጣል ሚሊዮን እናያለን። ታህቱ 8 ነው። ስለዚህ 8 በምንም ቁጥር ቢባዛ መቶ አይመጣም። ስለዚህ ለአሉንም ታህቱንም በመቶ መቶኛ እናባዛለን። በመቶ መቶኛ ካባዛን በኋላ አንድ መቶኛ ነጥለን እናወጣለን። አንድ መቶኛ ማለት ፐርሰንት ማለት ነው። ስለዚህ አንድ መቶኛ ነጥለን ስናወጣ ከላይ ምን ይቀረናል? አንድ ሲባዛ በመቶ ሲካፈል ለ8 ሲባዛ በአንድ መቶኛ ይቀረናል ማለት ነው። ይሄኛው ማለት ነው። ከላይ ያለውን ሙሉ እንወስዳለን። አንድ ሲባዛ በመቶ ከታች ቁጥሩን እንወስዳለን። ከዛ አንድ መቶኛን እናወጣለን። ከዚህ በኋላ አንድ ሲባዛ በመቶ መቶ ይመጣል። ሲካፈል ለ8 አንድ መቶኛን በምልክቷ ስንቀይራት ፐርሰንት ብለን እናስቀምጣታለን። ወደ ምልክቷ እናስቀምጣታለን። ከዛ መቶን ለ8 እናካፍላለን ማለት ነው። አሁን አካፍለን እናስቀምጣለን። መቶን ለ8 ስናካፍል 12.5 ይመጣል። ስለዚህ 12.5 ፐርሰንት ይመጣል ማለት ነው። 1/8 ወደ ፐርሰንት በዚህ መልኩ መቀየር እንችላለን። ሁለተኛ 19/20 ይለናል። አሁን መጀመሪያ በተነጋገርነው መሰረት መጀመሪያ ታህቱን እናያለን። ታህቱ 20 ነው። 20ን በስንት ብናባዛው መቶ ይመጣል የሚል ነገር መጀመሪያ እናስባለን። ስለዚህ 19/20 እንወስድና 20 ቁጥር በሆነ ቁጥር ተባዝቶ መቶ የሚመጣ ከሆነ ለአሉንም ታህቱንም በዛ ቁጥር እናባዛለን። ማይመጣ ከሆነ ግን በመቶ መቶኛ እናባዛለን። ስለዚህ አሁን ቁጥራችን 20 ነው። 20 በ5 ሲባዛ መቶ ይመጣል። ስለዚህ ለአሉንም ታህቱንም በ5/5 እናባዛለን። ከዛ 19 ሲባዛ በ5 95 ይመጣል። 20 ሲባዛ በ5 መቶ ይመጣል። ከዛ 95 ሲባዛ በአንድ መቶኛ እናረጋለን። ፐርሰንቷን ወይም መቶኛዋን ነጥለን እናወጣታለን። ከዛ 95 ፐርሰንት ነው ወይም 95 መቶኛ ነው ብለን መግለጽ እንችላለን ማለት ነው። 19/20 ሲባዛ በ5 5ኛ 19 መቶኛ ይመጣል። 19 መቶኛ ማለት 19 ሲባዛ በአንድ መቶኛ ማለት ነው። ስለዚህ 95 ፐርሰንት ይመጣል። ሀመርሃ 4/50 አሁንም ልክ እንደ ቀድሙ በመጀመሪያ ታህቱን እናያለን። ታህቱ 50 ነው። ስለዚህ 50 በስንት ሲባዛ መቶ ይመጣል ብለን ስናስብ በ2 ሲባዛ መቶ ይመጣል። ስለዚህ ለአሉንም ታህቱንም በተመሳሳይ በ2 ሁለተኛ እናባዛለን። ከዛ 4 ሲባዛ በ2 8 ይመጣል። 50 ሲባዛ በ2 መቶ ይመጣል። 8 መቶኛ ማለት 8 ሲባዛ በ1 መቶኛ ማለት ነው። ስለዚህ 8% ይመጣል ማለት ነው። የአንደኛው ጥያቄ ክፍልፋዮችን ወደ መቶኛ ግለጹ የሚለውን በዚህ መልኩ እንገልጻለን። ሁለተኛ እያንዳንዱን መቶኛ በዝቅተኛ ሂሳባዊ ቃልና በአስርዮሽ ግለጹ። ባለፈው እንዳወራ ነው ዝቅተኛ ሂሳባዊ ቃል ማለት ምን ማለት ነው? የሁለቱ የጋራ ወስደን የሁለቱ የጋራ አንድ እስኪቀር ድረስ ቁጥሮቹን ማቃለል ማለት ነው። የጋራቸው አንድ እስኪሆን ድረስ። ስለዚህ 38 መቶኛ ይለናል። ይህንን ወደ ክፍልፋይ ስናደርገው 38 መቶኛ ይመጣል። 38% 38 መቶኛ ይመጣል። 38 መቶኛን ወደ አስርዮሽ ስንቀይረው 0.38 ይመጣል ወደ አስርዮሽ። ነገር ግን ወደ ዝቅተኛ ሂሳባዊ ቃል መቀየር እንችላለን። ወደ ዝቅተኛ ሂሳባዊ ቃል ስንቀይር የሁለቱን የጋራ አካፋይ እንወስዳለን። ለምሳሌ 38 መቶንም ያለ ቀሪ የሚያካፍልልን አካፋይ 2 ብንወስድ 38ን ለ2 ስናካፍል 19 ይመጣል። 100 ለ2 ስናካፍል 50 ይመጣል።
ስለዚህ 19 50ኛ ከዚህ በኋላ 19 እና 50 ምንም አይነት የጋራ አካፋ የላቸው ስለዚህ 19 50ኛ የ38 መቶኛ ዝቅተኛ ሂሳባዊ ቃል ነው ብለን መግለጽ እንችላለን ሁለተኛ 10% ተሰጥቶናል 10% ማለት አሁንም ክፍልፋይ ስናረጋው 10 መቶኛ ይሆናል 10 መቶኛን የጋራ ስንወስድ የ10 እና የ100 የጋራ ስንወስድ ራሱ 10 እንወስዳለን 10 ሲካፈል 10 1 ይመጣል 100 ሲካፈል 10 10 ይመጣል ስለዚህ ይሄ ቁጥር 1 10ኛ ወይም ደግሞ በ10 ይዩስን ገልጸው 0.1 ብለን እንገልጸዋለን ሐመሩሃ 22% ተሰጥቶናል 22%ን ክፍልፋይ ስናረጋው 22 መቶኛ ይመጣል አሁን የ22 እና የ100 የጋራ አካፋይ 2 እንወስዳለን 22ን ለ2 ስናካፍል 11 ይመጣል 100 ለ2 ስናካፍል 50 ይመጣል 11 50ኛ ስለዚህ 11 እና 50 ምንም ከዚህ በኋላ የጋራ አካፋይ ስለሌላቸው ይሄ ቁጥር ወደ ዝቅተኛ ሂሳባዊ ቃል ሲቀየር 11 50ኛ ይመጣል ማለት ነው ወይም ደግሞ ወደ 10 ይዩስን ቀይረው 0.22 ብለን እናስቀምጣለን ማለት ነው ሐመሮሃ ሶስተኛው ጥያቄ 10 ይዩሾችን በመቶኛ ገለጹ ይለናል 0.03 የሚል ቁጥር ሰጥቶናል ይሄንን መቶኛ ማድረግ ነው ይሄን ቁጥር ራሱ ወደ ክፍልፋይ ስናረጋው 3 መቶኛ ይመጣል 3 መቶኛ ከመጣልን ከዚህ በኋላ ወዴትም አንቀይረውም ለምን ታሃቱ 100 እንዲሆን ስለሆነ የተፈለገው ራሱ ጥያቄው 0.03 ሲቀየር 3 መቶኛ ሆናል ይሄ ማለት 3 ሲባዛ በ1 መቶኛ ማለት ነው ስለዚህ 3% ይመጣልናል ማለት ነው ለ 0.8 ይላል 0.8ን ወደ መቶኛ ለመቀየር መጀመሪያ 0.8ን ክፍልፋይ እናረጋለን ክፍልፋይ ስናረግ 0.8 ወደ ክፍልፋይ ሲቀየር 8/10 ይመጣል ከነጥብ በኋላ 1 ካለን ያ ቁጥር ለ10 ይካፈላል ስለዚህ 8/10 ይመጣል አሁን 10 ነው የሆነብን እንጂ 100 አልሆነም የሚፈልገው ደግሞ ወደ መቶኛ ለመቀየር 100 መሆን አለበት ታህታችን ስለዚህ ታህቱ በስንት ሲባዛ 100 ይመጣል የሚለውን ጥያቄ እንጠይቃለን በ10 10ኛ ብናባዛ ታህቱ 100 ይመጣልናል ስለዚህ በ10 10ኛ ስናባዛ 80 መቶኛ ይመጣል 80 መቶኛ ማለት 1 መቶኛ እንደጠለን ስናወጣው 80 ሲባዛ በ1 መቶኛ ይመጣል ስለዚህ 80% እናገኛለን ማለት ነው የው 8 10ኛ ሲባዛ በ10 10ኛ 80 መቶኛ 80 ሲባዛ በ1 መቶኛ 80% ይመጣል ሐመሩሃ 0.025 ይላል ይሄ ቁጥር መጀመሪያ ስንቀይረው 25/1000 ይመጣል አሁን 1000 ሆኖብናል መሆን የተፈለገው ፐርሰንት ነው ፐርሰንት ለመሆን ደግሞ 100 መሆን አለበት ስለዚህ ምን እናረጋለን ነጥለን እናወጣለን 25/10ኛን እንወስድና 100ኛን ነጥለን እናወጣለን ማለት ነው 25/10ኛ ማለት ስናካፍለው 2.5 ይመጣል ስለዚህ 2.5 ሲባዛ በ100ኛ 2.5% ይመጣል ማለት ነው እንደዚህ በማድረግ ወይም ደግሞ ይሄንን 25/1000ኛን ራሱ በ10 10ኛ አባስተን ወደ 100ኛ መቀየር እንችላለን ማለት ስለዚህ 10 ይዩሾችን በዚህ መንገድ ወደ ፐርሰንት መቀየር እንችላለን ይሄ የዕለቱ ትምህርታችን ክፍልፋዮችን ማወዳደርና በቅደም ተከተል ማስቀመጥ ነው ስንጀምር ምን ጊዜም አላማ ማስቀመጥ ስላለብን አላማችን ምንድነው ከዚህ ርስ በኋላ ክፍልፋዮችን ማወዳደር እንችላለን እንዲሁም ክፍልፋዮችን በቅደም ተከተል ማስቀመጥ እንችላለን ይሄ አላማችን ነው አንድ ክፍልፋይ ከዜሮ ሌላ በሆነ ቁጥር ለአሉንም ታህቱንም ብናባዛ የምናገኘው ውጤት ከመጀመሪያው ክፍልፋይ ጋር ተመጣጣኝ የሆነ ነው በዜሮ ማናባዛው ለምንድነው በዜሮ ቢባዛም መልሳችን ለውጣን ለምን ዜሮ ነው የሚመጣብን ማንኛውም ቁጥር በዜሮ ሲባዛ ዜሮ ስለሚመጣ ስለዚህ ከዜሮ በተለየ ለአሉንም ታህቱንም ካባዛን ከዛ ቁጥር ጋር የምናገኛቸው ሌላ ቁጥሮች ተመጣጣኝ ክፍልፋዮች ናቸው ወይም ደግሞ አቻ ክፍልፋዮች ይባላሉ ለምሳሌ 1/3ኛን ወሰድን 1/3ኛን በ2/2ኛ ስናባዛ ምን ጊዜም ስናባዛ ለአሉም ታህቱም ተመሳሳይ መሆን አለበት ለአሉም በሌላ ወይም ታህቱም በሌላ ማባዛት አንችልም ስለዚህ ለአሉንም ታህቱንም በ2/2ኛ ስናባዛ 1 ጊዜ 2 2 3 ጊዜ 2 6 ይመጣል ሁለተኛውን ስንወስድ 1/3ኛ ሲባዛ በ4/4ኛ ቀይረን ምን ፈልገው ቁጥር መውሰድ እንችላለን በ4/4ኛ ስናባዛ 4/12ኛ ይመጣል ቀጥሎ 1/3ኛን በ5/5ኛ ስናባዛ 5/15ኛ ይመጣል እነዚህ ቁጥሮች በሙሉ ከ1/3ኛ ጋር ተመጣጣኝ ክፍልፋዮች ናቸው ለምን 1/3ኛን በተለያዩ ቁጥሮች ለአሉንም ታህቱንም አባዛናቸው የተለያየ መልስ አመጣልን እነዚህ ቁጥሮች በሙሉ ግን እኩል ናቸው ማለት ነው 1/3ኛ ከ2/6ኛ ጋር እኩል ነው ለምን 2/6ኛ የሚመጣው 1/3ኛን በ2/2ኛ ስናባዛው ነው 1/3ኛን በ4/4ኛ ስናባዛው 4/12ኛ ይመጣል
አንድ ሶስተኛ ነው በአምስት አምስተኛ ስናባዛው 5/15 ይመጣል። ስለዚህ የተሰጠንን ቁጥር ከዜሮ በተለየ ለአሉንም ታቱን በተመሳሳይ ቁጥር ካባዛ ነው የምናገኘው ውጤት ተመሳሳይ ወይም ተመሳሳይ ክፍልፋይ ወይም ተመጣጣኝ ክፍልፋይ ወይም አቻ ክፍልፋይ እንላቸዋለን ማለት ነው። ከዛ ክፍልፋዮችን ማወዳደር ወደሚለው እንገባለን። ተመሳሳይ ታህት ያላቸውን ክፍልፋዮች ለማወዳደር ለአላቸውን ብቻ ማወዳደር በቂ ነው። ስናወዳደር ምን ጊዜ የምናየው ታህቱን ነው። ታህታቸው ተመሳሳይ ከሆኑልን ለአላቸውን እናያለን። ታህታቸው ተመሳሳይ ከሆነ ለአላቸው ትልቁ የሆነ ቁጥር ምን ጊዜም ይበልጣል። ምንም ሌላ ምንሰራው ነገር የለም። ለምሳሌ 1/3 ከ2/3 ወዳድሩ ብንባል ታህቱ የዚህኛም 3 ነው የዚህኛም 3 ነው። እኩል ናቸው። እኩል ከሆኑልን ለአሉን ብቻ ነው የምናየው። ለአሉን ስናይ 1/2 ያነሰ ነው። ስለዚህ 1/3 ከ2/3 ያንሳል ብለን እናወዳድራለን ማለት ነው። ቀጥታ እናወዳድረው ለምንድን ነው? ታህታቸው ተመሳሳይ ከሆነ ብቻ ነው። ታህታቸው ተመሳሳይ ያልሆኑ ክፍልፋዮች ለማወዳደር ግን መጀመሪያ ታህታቸው ተመሳሳይ መሆን አለበት። እሱን ለማድረግ ምን ማድረግ እንችላለን? ተመሳሳይ ታህት ለማድረግ የጋራ ብዜታቸውን በመፈለግ ወደሱ መቀየር እንችላለን። ታህታቸው ተመሳሳይ እንዲሆንልን ማለት ነው። የጋራ ብዜት እንዴት እናገኛለን ሚለውን እናያለን። ለምሳሌ 1/2 ከ3/4 አወዳድሩ ተብሎ ተሰጠን። እነዚህ ቁጥሮች ቀጥታ መወዳደር አይችሉም። ለምን? ታህታቸው የተለያየ ስለሆነ። ስለዚህ የዚህኛው 2 ነው፣ የዚህኛው 4 ነው። ሁለቱንም አራቱንም የሁለቱም የሆነ የጋራ ብዜት እንፈልጋለን። የጋራ ብዜት ማለት ምን ማለት ነው? መጀመሪያ አንድን ቁጥር ከዜሮ ጀምሮ ያባዛን የምናገኘው ውጤት ነው። ስለዚህ ለምሳሌ 2 እና 4 ስንወስድ የሁለት ብዜቶችን ስንወስድ 0 ሲባዛ በ2 ስናደርግ የመጀመሪያው 0 ይሆናል። ከዛ 2 ጊዜ 0 2 ጊዜ 1 2 ይሆናል። 2 ጊዜ 2 4 ይሆናል። ከዛ 2 ጊዜ 3 6 ይሆናል። 2 ጊዜ 4 8 ይሆናል። እያለ ይቀጥላል። የሚቀጥለውን የ4ን ስናይ አሁንም 0 ጊዜ 4 0 ይሆናል። 0 ጊዜ 1 4 ይሆናል። 4 ጊዜ 2 8 ይሆናል። 4 ጊዜ 3 12 ይሆናል። እንዲህ ያለ ይቀጥላል። ከዛ ብዜቶችን ከጻፍን በኋላ አሁን ሁለቱም የሚገናኙበትን ቦታ የጋራ ብዜት እንወስዳለን። 0 ሁሉም ብዜት ላይ የምናገኘው ስለሆነ የጋራ ብዜት ብለን አንወስደውም። የጋራ ብዜት ምንለው ከዜሮ የተለየ ቁጥር ነው የምንወስደው። ሁለቱ ቁጥሮች እዚህ ጋር 4 አለን፣ እዚህ ጋር 4 አለን፣ እዚህ ጋር 8 አለን፣ እዚህ ጋር 8 አለን። ስለዚህ ሁለቱ ጋር ይገናኙልናል ማለት ነው። ስለዚህ በሁለቱም መውሰድ እንችላለን። አሁን ይሄኛው በምን እንስራው? የ2ና የ4 የጋራ ብዜት 8 ነው ብለን እንውሰድ። ስለዚህ 1/2 ወስደን 8 እንዲሆንልን ከፈለግን 2 በስንት ሲባዛ 8 ይሆናል ነው ጥያቄ። 2 በስንት ሲባዛ? በ4። ስለዚህ ለአሉንም ታህቱንም በ4/4 እናባዛለን፣ 4/8 ይመጣል። ቀጥሎም ያለው 3/4 ስንወስድ 4 በስንት ሲባዛ 8 ይመጣል ነው ጥያቄ። ስለዚህ 4 በ2 ሲባዛ 8 ይመጣል። ስለዚህ የ2ና የ4 የጋራ ብዜት ስንወስድ የ2ና የ4 የጋራ ብዜት 8 እንወሰድን። አሁን ምን እናደርጋለን? ይሄኛውንም ታህት ወደ 8 ይሄኛውንም ታህት ወደ 8 መቀየር ነው ስራችን። ስለዚህ 1/2 ሁለት ቁጥር በስንት ሲባዛ 8 ይመጣል ነው ጥያቄው። በ4/4 ስናባዛ 4/8 ይመጣል። ቀጥሎ ደግሞ 3/4 በስንት ሲባዛ 8 ይመጣል ነው። በ2/2 ስናደርገው 6/8 ሆነ። ስለዚህ አሁን 4/8 ከ6/8 ማወዳደር እንችላለን። ታህቱ ተመሳሳይ ሆኗል። ስለዚህ 4 ደግሞ ከ6 ምን ያደርጋል? ያንሳል። ስለዚህ 4/8 ከ6/8 ያንሳል ብለን እናወዳድራለን ማለት ነው። አሁን ሁለት ነገሮችን አየን። የመጀመሪያው ታህቱ ተመሳሳይ ከሆነልን ለአሉን ብቻ በማየት እናወዳድራለን። ሁለተኛው ግን ታህቱ ተመሳሳይ ካልሆነ ማወዳደር ስለማንችል የሁለቱን ቁጥሮች የጋራ ብዜት በመፈለግ ሁለቱን ታህት ተመሳሳይ በማድረግ እናወዳድራለን ማለት ነው። ተመሳሳይ ታህት ካላቸው ሁለት ክፍልፋዮች መካከል ትልቅ ለአል ያለው ምንጊዜም ይበልጣል። ልክ ቅድም እንዳልነው ታህታቸው ተመሳሳይ ነው። ስለዚህ ትልቅ ለአል ያለው ምንጊዜም ይበልጣል። ስለዚህ ከፊት አሁን ይሄኛው 3/7 ከ5/7 ይለናል። 3 ከ5 ያንሳል። ስለዚህ 3/7 ከ5/7 ያንሳል ብለን እንገልጻለን። ለምንድን ነው እንደዚህ በቀላሉ ይህን የምንሰራው? ታህቱ ተመሳሳይ ከሆነ ማለት ነው። ታህቱ ተመሳሳይ ከሆነ ቀጥታ ለአሉ ብቻ አይቶ ማወዳደር ስለሆነ 7/7 ስለሚለን ከ3ና ከ5 3 ያንሳል። ስለዚህ 3/7 ከ5/7 ያንሳል እንላለን። ለአላቸው እኩል ከሆኑ አሁን ደግሞ ቅድም ስለ ታህት ነበር የምናወራው። አሁን ደግሞ ለአላቸው እኩል ሆኖ ታህታቸው የተለያዩ ቁጥሮችን እናያለን። ለአላቸው እኩል ከሆነ ትንሽ ታህት ያለው ትልቅ ታህት ያለውን ክፍልፋይ ይበልጠዋል ይነላል። ምን ማለት ነው? በምሳሌ በደንብ ስናየው
እዚህ ጋር አንድ አለን እዚህ ጋርም አንድ አለ ለአላቸው ተመሳሳይ ነው ታታቸው ይሄ 2 ነው ይሄ 4 ነው ትንሽ ታታ ያለው ይበልጣል ነው ማለት አሁን እዚህ ጋር ምን ለማለት ፈልጎ ነው ብለን ስንል ለምሳሌ አንድ ነገር አለን አንድ ድፍን ነገር አለን አንድ ነገርን ለሁለት ሰዎች ስንሰጥ ወይም ስናካፍል ምን ይሆናል ግማሽ ግማሽ ይደርሳቸዋል ለምሳሌ በምን ኤግዛምፕል ለምሳሌ አንድ ብርቱካን ቢኖረን አንድ ብርቱካንን ለሁለት ስናካፍለው ግማሽ ግማሽ ይደርሳቸዋል አንድ ብርቱካንን ለአራት ሰው ብናካፍል ግን ሩብ ሩብ የሚደርሰን ማለት ነው እያነሰ ይሄዳል የሚደርሰን መጠን እያነሰ ይሄዳል ስለዚህ ለአላችን ተመሳሳይ ከሆነ ታህቱ ትንሽ የሆነ ቁጥር ይበልጣል ማለት ነው ትንሽ የሆነ ቁጥር ይበልጣል ታህት ላይ ማለት ነው ቀጥሎ ያለው ምሳሌ የሚከተሉትን ክፍልፋዮች በቀደም ተከተል ጻፉ አሁን ማወዳደር ከቻለን ከዚህ በኋላ ደግሞ በቀደም ተከተል መጻፍ እንችላለን ምን ማረግ እንችላለን ከትንሹ ወደ ትልቁ ወይም ደግሞ ከትልቁ ወደ ትንሹ ማወዳደር እንችላለን ማለት ነው 2 3ኛ 4 5ኛ 1 2ኛን ከትንሹ ወደ ትልቁ በቀደም ተከተል ጻፉ ይለናል አሁን ይሄንን ዝም ብለን እንዳየ ማወዳደር አንችልም ለምን የሶስቱም ታህት የተለያየ ነው ስለዚህ የመጀመሪያ ስራችን ምንድነው የሶስቱን ታህት ተመሳሳይ ለማድረግ ምን እናረጋለን ልክ ቀድም እንደተባባለው የመጀመሪያ ስራችን የሶስቱ የሆነውን የጋራ ብዜት እንፈልጋለን የጋራ ብዜት ስንፈልግ 3 ጊዜ 5 15 ይመጣል 15 በሁለት እናባዛ 30 ይመጣል ስለዚህ የሶስቱም ታህት 30 እንዲመጣ እናደርጋለን ማለት ነው የመጀመሪያው ክፍልፋይ 2/3ኛ ነው 3 በስንት ሲባዛ 30 ይመጣል ነው ጠያቂው ስለዚህ 3ን በ10 10ኛ ስናባዛ ወይም ደግሞ በሁለቱ ክፍልፋዮች በሁለቱ ቁጥሮች በቀሩን በሁለቱ ቁጥሮች ስናባዛ በ10 10ኛ ስናባዛ 20 30ኛ ይመጣል የሚቀጥለው 4 5ኛ ይለናል አሁን ስለ 3 ስንሰራ 5 እና 2ን እናባዛለን ስለ 5 ስንሰራ 3 እና 2ን እንሰራለን ስለ 2 ስንሰራ ደግሞ 5 እና 3ን እንሰራለን ማለት ነው ሁለቱን ያባዛን በቀላሉ ማግኘት እንችላለን ስለዚህ 2 3ኛ ሲባዛ በ10 10ኛ አደረግን 20 30ኛ አገኘን የሚቀጥለው 4 5ኛ አሁን ስለ 5 ስለሆነ ምናወራው ስለዚህኛው ስለ 4 5ኛ ስለሆነ 3ን በ2 እናባዛለን 6 ይመጣል ለአሉንም ታህቱንም በ6 6ኛ ስናባዛ 24 30ኛ ይመጣል የሚቀጥለው 1 2ኛ ነው ስለ 2 ስለምንሰራ ሁለቱን እናባዛለን ማለት ነው 3 ጊዜ 5 15 ይመጣል ስለዚህ ለአሉንም ታህቱንም በ15 15ኛ ስናባዛ 15 30ኛ ይመጣል ይሄን እየሰራን ያለው ለምንድነው ታህታችን ተመሳሳይ መሆን ስላለበት አሁን የሶስቱም ታህት 30 30 ሆኗል ከዚህ በኋላ ማወዳደር እንችላለን ማለት ነው ከትንሽ ወደ ትልቅ ነው የሚለው ስለዚህ ትንሹ 15 30ኛ ነው ከዛ 20 30ኛ ይመጣል ቀጥሎ 24 30ኛ ይመጣል እነዚህን ቁጥሮች የሰጡን ዋና ቁጥሮቹ የትኞቹ ናቸው? 15 30ኛ የመጣው በአንድ ሁለተኛ ነው። 20 30ኛ የመጣው በሁለት ሶስተኛ ነው። 24 30ኛ ደግሞ በአራት አምስተኛ ነው። ስለዚህ እንዲህ አይተን ማወዳደር አንችልም እንደዚህ እንዳግን ቁጥሮችን። ግዴታ ምን ማድረግ አለብን? ታህታቸውን ተመሳሳይ ማድረግ ይኖርብናል ማለት ነው። እንደዚህ በማድረግ ቁጥሮችን እናወዳድራለን ወይም ክፍልፋዮችን እናወዳድራለን ማለት ነው። ዛሬ የተማርነውን በአጠቃላይ ከመጀመሪያ ጀምሮ ስናጠቃልል የመጀመሪያው ክፍልፋዮችን ማወዳደር ነው የሚለው ዋና ዋና ነገሮችን ብቻ እንከልሳለን ክፍልፋዮችን ስናወዳደር ምን ጊዜም ታህታቸው ተመሳሳይ መሆን አለበት የመጀመሪያው ስራችን ታህታቸው ተመሳሳይ የሆኑ ቁጥሮች ለአላቸው ትልቅ የሆነ ቁጥር ምን ጊዜም ይበልጣል ታህታቸው ተመሳሳይ ካልሆነ ደግሞ ታህታቸውን ተመሳሳይ ለማድረግ ወደ የጋራ ብዜታቸውን በመፈለግ ወደ ጋራ ብዜት እንቀየራለን ለአላቸው ተመሳሳይ ሆነው ታህታቸው የተለያየ ቁጥሮች ደግሞ ታህቱ ትንሽ የሆነ ቁጥር ምን ጊዜም ይበልጣል እንላለን ከዛ የመጀመሪያው ስናወዳድር ምንድነው እናረጋው ታህቱን እናያለን ታህቱ ተመሳሳይ ከሆነ በቀጥታ እናወዳድራለን ካልሆነ ግን ወደ የጋራ ብዜት እንቀይራለን ማለት ነው ይሄንን ነው ዛሬ ባጠቃላይ ነው መልመጃ ይሄኛው መልመጃ አሁን መተማርነው መሰረት እንሞክራለን የመጀመሪያው ጥያቄ ቀጥሎ ከተሰጡት ሁለት ቁጥሮች ትልቁን ላይ ይለናል ትልቁን ለመለየት ቀድም ተነጋገርነው መሰረት ታህታቸው ተመሳሳይ መሆን አለበት ስለዚህ ታህታቸው ተመሳሳይ የሆኑትን ቀጥታ ለአላቸው ብቻ በማየት እናወዳድራለን ታህታቸው የተለያዩትን ግን መጀመሪያ የጋራ ብዜት በመፈለግ ወደሱን ቀይራለን ሀመረው ላይ ያለውን መጀመሪያ ድብልቅ ቁጥር ነው ድብልቅ ቁጥር ወደ ህገወጥ መለወጥ አለበት ስለዚህ ድብልቅ ቁጥሩን ወደ ህገወጥ ክፍልፋይ ቀይረን ከዛ እናወዳድራለን ሁለተኛው ላይ የሚከተሉት ክፍልፋዮች ከትንሹ ወደ ትልቁ በቀደም ተከተል ጻፉ ነው የሚለው እንደሱ ለመጻፍ አሁንም ታህታችን መመሳሰል አለበት ስለዚህ የሶስቱንም ታህት ተመሳሳይ እናረጋለን የሶስቱን ታህት ተመሳሳይ ለማድረግ የሶስቱን የጋራ ብዜት እንፈልጋለን
ከዛ ወደ ተመሳሳይ ታትን ቀየርና ከቀየርን በኋላ ከትንሹ ወደ ትልቁ እናወዳድራለን። ሶስተኛ የሚከተሉ ክፍልፋዮች ከትንሹ ወደ ትልቁ ነው የሚለኛውን በድጋሚ ሁለት ቁጥሮች አሉ። እነዚህን ቁጥሮች መጀመሪያ ታታቸውን ተመሳሳይ እናረጋለን። ታታቸውን ከለወጥን በኋላ ከትንሹ ወደ ትልቁ በማረግ ሃንም ለንም እናወዳድራለን ማለት ነው። ስለዚህ የዛሬው ትምህርት እዚህ ድረስ እናበቃለን። ይሄን እነዚህን ጥያቄዎች በቤታችሁ ሰርታችሁ በሚቀጥለው ክፍለ ጊዜ ስንገናኝ እንደምትሰርታችሁ እንደምትጠብቁኝ ተስፋ አለኝ። አመሰግናለሁ። ራሳችሁ